ሰላም ጤና አስጥልን ውድ የተከበራችሁ የዶክተር ያሬድ ቤተሰቦች እንደምሰነበታችሁ ዛሬም እንደተለመደው አንድ ትምህርታዊ ሐሳብ ይዤላችሁ መጥቻለሁ በዛሬው ፕሮግራማችን የምንመለከተው ሴቶች እንዳሻንጉሊት እንዳይጫወቱበት ምን ማድረግ እንዳለብንና ሴቶች የሚንቁት ወንድ ባህሪ ምን አይነት ነው እናም ደግሞ ያን ባህሪ እንዴት ማስተካከል እንደምትችሉ መነግራችሁና ማስተምራችሁ ይሆናል ማለት ነው በመጀመሪያም ለቻናሌ አዲስ ሆናችሁ ዶክተር ያሬድ YouTube ቻናልን ሰብስክራይብ ያረጋችሁ ካጠገቡ ያለችሁንም የዶል ምልክት እየተጫናችሁ ቤተሰብ እንድትሆኑ በተተና ጠይቃለሁ በቻናሌ ላይ ስለ ተዳር ስለ ፍቅር ስለ ወሲብ ስለ ህይወት የተለያዩ ምንማርበትና እጅግ በጣም ጠቃሚ የሆኑ መሰረታዊ ሐሳቦችን በቻናሌ ላይ ታገኛላችሁ ማለት ነው እንዲሁም አስተማሪ ቪዲዮ ለበርካቶች ተደራሽ ለማድረግ ይህን ቪዲዮ በመጀመሪያም ላይክ ያረጋችሁ እንድትጀምሩ በተተና ጠይቃለሁ ወደ ዛሬ ቪዲዮአችንን እናልፋለን አብራችሁን ቆዩ እንግዲህ ወደ ዛሬ ፕሮግራማችን ስናልፍ ሴቶች እንዳሻንጉሊት እንዳይጫወቱብህ ምን ማድረግ እንዳለብህ ዛሬ የምንመለከት ይሆናል እንዳይንቁህ ምን ማድረግ እንዳለብህ እሱን ዛሬ እንመለከታለን ወንዶች ሚናቁበት ባህሪ ምን ምንድናቸው ሚሉን እንመለከታለን ማለት ነው በመጀመሪያ ቱሉ እንድታፈቅረህ መጣር ማለት ነው የብዙ ወንዶች ስህተት እዚህ ላይ ነው ማለት ነው ቶሎ እንድታፈቅረ መፈለግ እጅግ በጣም የተሳሳተ አመለካከት ነው ማለት ነው አንድ ሴት ልጅ ተወዳታለህ ከዛ በኋላ የፍቅር ጥያቄ ታቀርብልሃታለህ ወይም ደግሞ ነገሮችን ለማሳያት ወይም ደግሞ እንዳፈቀርካት እንደወደድካት ለማሳየት ጥረት ታደርጋለህ ከዛም በኋላ ሴት ልጅ የምታስበው በሁለት አይነት መንገድ ነው ወይ ከልቧ ታፈቅራለች አለበለዚያ ደግሞ መጣላ ከሆነ ደግሞ ወይ ደግሞ ጥቅም ፈልጋ ብርን ፈልጋ ደግሞ ብርም ካለ ብርን ፈልጋ ምትመጣለት ቶን ትችላለች አለበለዚያ ደግሞ ሌላኛውን ወንድ ለማስቀናት ብላ አንተን እሺ ብላ በሌላኛው ወንድ ለማስቀናት አንተን መጠቀሚያ መታረግበት ሌላኛው መንገድ አለ ማለት ነው ስለዚህ ሴቶች ምን አይነት ባህሪ እንዳላቸውና ቀጥታ ምን አይነት ፍቅር ሲይዛቸው የሚያሳዩትን ምልክቶች ያንዳንዱ ነገር በስነ ስርዓት ማወቅና መገንዘብ ያስፈልጋል ማለት ነው እንግዲህ በመጀመሪያ እንደገለጽኩላችሁ ቶሎ እንድታፈቅረ መፈለግ እጅግ በጣም የተሳሳተ ግንዛቤ ወይም ደግሞ አመለካከት ነው ማለት ነው ስለዚህ ቶሎ እንድታፈቅረ የምትጠር ከሆነ ብዙ ነገር ታረጋለህ ስለዚህ ጊዜ ልትሰጣት ይገባል ማለት ነው ራሷ ካፏ እንዲወጣ ራሷ እንዳፈቀረች እንድነግርህ ወይም ደግሞ አንዳንድ ጊዜ ሴቶች ባፋቸው ብቻ አፈቅራለሁ ይያሉ ሊሸነግሉ ወይም ደግሞ እንዳሻንጉሊት ሊጫወቱብህ ይሞክራሉ ነገር ግን ከአፍ ያለፈ ነገር ሆኖ በድርጊትም በሁሉ ነገር ካንተ እንዳፈቀረች ማረጋገጥ ይኖርብሃል ማለት ነው ስለዚህ ቶሎ እንድታፈቅረህና ወደ አንተ እንድትመጣ መቸኮል ሴቷ አንተን እንድትንቀህና እንዳሻንጉሊት እንድታይ ወይም ደግሞ ለሌላ ወንድ ወይም ደግሞ ሌላ ወንድ መማረክ ያርጋ አንተ መጠቀም ያለ ታረገ የምችልበት እድል ሰፊ ስለሆነ ይሄንን አመለካከት እጅግ በጣም ማስወገድ ይኖርባችኋል ማለት ነው በቀጣይ ሴቶች እንዳሻንጉሊት እንዳይጫወቱብህ ወይም ደግሞ እንዳይንቁ ከፈለክ ማረግ ያለብህ ቦታን ማወቅ ይኖርባል እሷ በፈለገች ጊዜ የምታገኘ ከሆነ እጅግ በጣም የተሳሳተ ይሆናል ማለት ነው አንተ በፈለግካ ጊዜ እሷን ማታገኝ እሷ ግን አንተ በፈለገች ጊዜ የምታገኛ ከሆነ እጅግ በጣም የተሳሳተና ፍቅራችሁ የተለያየ እንደሆነ በስነ ስርዓት ማወቅና መገንዘብ ይኖርባችኋል ማለት ነው ስለዚህ ቦታህን ማወቅ እጅግ በጣም አስፈላጊ ነው ማለት ነው ስለዚህ ለሷ መስጠት ክብር እሷም ላንተ መስጠት ክብር ካልኖረ በስተቀር በፍጹም ለሷ መስጠት ጊዜ መኖር የለበትም ማለት ነው ስለዚህ እሷም ጊዜዋን ሰውታ ወደ አንተ ማትመጣ ከሆነ እጅግ በጣም የተሳሳተና እሷ በፈለገች ሰዓት ብቻ አንተ የምትገኝ አንተ በፈለግካ ሰዓት ግን እሷ ማትገኝ ሆና ከተገኘች ይሄ እጅግ በጣም የተሳሳተና ሴቶች እንዲንቁ ወይም ደግሞ እንደ አሻንጉሊት እንዲያዩ የሚያረጋቸው አንዱ ባህሪ ስለሆነ ይሄንን ማስተካከል ይኖርብሃል ማለት ነው ቦታህን ማወቅ ይኖርብሃል መጎረር ሳይሆን ለሷ ያለን ፍቅር እንደገለጽክላት ሁሉ እሷም ላንተ ያላትን ፍቅር ልገልጽልህ ወይም ደግሞ በተግባር ልታሳየህ ይገባል ማለት ነው ለምሳሌ አንተ ብቻ የምትደውልላት ከሆነ እሷ ብዙ ጊዜ ላንተ ማደውል ከሆነ እጅግ በጣም ይሄ የተለያየ ይሆናል ማለት ነው እሷ ብዙ እንደማትፈልግህና ለጥቅም ብቻ እንደፈለገች አንዱ ማሳያ ነው ማለት ነው ምክንያቱም ስትፈልግህ ብቻ ትጠራለች ናዚ ጋር ንገናኝ ትላለች እዚህ ጋር ይመቻሉ ዛሬ ምናም ቢዚ ነኝ ተላይ ስራን ተታ እሷን ለማግኘት ተጠራለ ማለት ነው ስለዚህ እጅግ በጣም የተሳሳተ ይሆናል ማለት ነው ቦታ ማወቅ ለምሳሌ ስራ ላይ ቆሆን ከደወለችልህ ስራ ቦታ ላይ ነኝ አይመቸኝም ወደ በኋላ ላይ ደውዬልሽ አንቺ ራስሽ እዚህ ቦታ ላይ ነኝ ማለት ይኖርባል ማለት ነው አለበለዚያ የሴቷ መጫወቻ አሻንጉሊት ትሆናለህ ማለት ነው ይሄ አመለካከት የብዙ ሴቶች ዝንባሌ ስለሆነ የማትፈልገው ከሆነ እጅግ ይሄን መለከቶችን መታሳይበት ዝንባሌ ይኖራል ማለት ነው አንተን ብቻ ናስተር የምትመጣ እሷ ግን አንተ በፈለካ ጊዜ አታገኛትም ማለት ነው ስለዚህ ይሄ ቦታን ማወቅ የሚባለው ነገር በሰነ ስርዓት ማወቅና መገንዘብ ይኖርብሃል ማለት ነው በቀጣይ ሴቶች እና አሻንጉሊት ወይም ደግሞ ወንድ ልጅ እንዲንቁ ከሚያረጉት ዝንባሌዎች መካከል ስጦታ የምታበዛባ ዝም ብለ ስጦታ የምትሰጣት እሷን ለማማለል እጅግ በጣም ስጦታ ብቻ የምታበዛ ከሆነ እጅግ በጣም ከስጦታው ወይም ደግሞ ካንተነት ወይም ደግሞ ከስጦታው በላይ ስጦታውን መሰብሰብ ትጀምራለች ለክ እንደ ቃማ ማለት ነው ስለዚህ ይሄንን ማረግ ይኑል አይኖርብህ ማለት ነው ስለዚህ ስጦታ መስጠት ባለበት ጊዜ ስጦታ ትሰጣለህ ግን ቶሎ እንድታፈቅረ በጣም እንድትወድ በለ ስጦታ ዝም ብለ የምታሽጎርጉድላት ከሆነ ጀስት እንደቃ የምታየው ይሆናል ማለት ነው ይሄ ደግሞ እጅግ በጣም የተሳሳተ ይሆናል ማለት ነው ልክ እንደ አሻንጉሊት የምታይ ይሆናል ማለት ነው ስለዚህ እንደዚህ አይነት ምልክት የምታሳይ ከሆነ እቃዎችን አሻንጉሊቶችን እንደዛ መጫወቻዎችን የተለያዩ ነገሮችን እሷን ማርካታል ብለ የምታስቡ ነገሮች ዝም ብለ በስጦታ መልክ የምታሽጎደጉልላት ከሆነ አንተን ረስታ ስጦታዎችን መጠበቅ ትጀምራለች ማለት ነው ከዛም በኋላ ልክ ቃል እንደሚያመጣላት ሰው ትቆጥራለች ማለት ነው ስለዚህ አንተን መናቅም ትጀምራለች ምክንያቱም ምንም ባረገው የትመሄድ ሚል ዝንባሌ ውስጥ ወይም ደግሞ የሳይኮሎጂ እውነታ ውስጥ እንድትገባ ስለሚያረጋት አንተን መናቅ ትጀምራለች ማለት ነው ስለዚህ መስጠቱን ስጦታ በስነ ስርዓት ጊዜና ቦታ ላይ ማረግ እንጂ እጅግ በጣም ስጦታ ማብዛት ያቺን ሴት እንድትነቀህና እንድትረቀህ የሚያረግ ስለሆነ ይሄን ነገር እጅግ በጣም ማቆምና በስነ ስርዓት መያዝ ያስፈልጋል ማለት ነው በቀጣይ ሴቶች እንዲንቁ ወይም ደግሞ አሻንጉሊት አርገው እንዲጫወቱብ ከሚያረጉ ነገሮች መስመርህን አልፈህ ወይም ደግሞ የግል ነገርህን ለሷ እንድትቆጣጠር ሰሰጣት ነው ማለት ነው ይሄ እጅግ በጣም የተሳሳተ አመለካከት ነው ማለት ነው መስመርህን ማለፍ አይኖርብህ ማለት ነው የግል ነገርህን መቆጣጠር የራስህ ፋንታ ይሆናል ማለት ነው በፍጹም የግል ነገር ላይ ወይም ደግሞ አንተን የሚመለከት ወይም ደግሞ ፕራይቬሲህን አሳልፈ ለሷ የምትሰጣት ከሆነ ነገ እጅግ በጣም አስቸጋሪና ምትንቅ ወይም ደግሞ እንዳሻንጉሊት የምታየ ይሆናል ማለት ነው ስለዚህ መስመርህን የዘመሄድ የግል ሚስጥርህን የግል አመለካከትን ለራስህ ብቻ ከሷ ጋር መታሳልፈው ጊዜ ግን ከሷ ጋር ብቻ ማሳለፍ ይኖርባል ማለት ነው ለምሳሌ ማሳወቅ ስትፈልግ ራስህ ታሳውቃታለህ ስለ ቤተሰቦች ስለ ህይወት ስላለፈው ነገር ሙሉ ለሙሉ ዘርዝረ ወይም ደግሞ ዘግዝከ ያለፈው ህይወት ያንተ ደካማ ጎኑን ነው የምትላቸውን ሐሳቦች እንዳለ ለሷ የምትነገራ ከሆነ እጅግ በጣም አደገኛ መስመር ነው ማለት ነው ስለዚህ ሴቶች እንዲንቁና እጅግ በጣም እንዳሻንጉሊት እንዲያዩ ያረጋልና የግል ነገርህን ራስህ የግል ምንም እንኳን ሚስትህን ብትሆን የግል ነገር ነው ስለዚህ ያን ነገር በስነ ስርዓት ማወቅና የግል መስመርህን አለማለፍ የግል ነገርህን መቆጣጠር መቻል እጅግ በጣም ወሳኝና ካንተ የሚጠበቅ ይሆናል ይሄ የግልን መስመር ወይም ደግሞ የግል ሚስጥሬን የግል መስመርህን አሳልፈ የምታስገባ ከሆነ ስተቱ ያንተ ነውና መጨረሻ ላይ ጥቅም ማታገኝበት ጉዳት ይሆናል ተርፉ ማለት ነው ስለዚህ ይሄን ነገር በስነ ስርዓት ለታውቆና ለተጠነቀቅ ይገባል ማለት ነው እንግዲህ ለዛሬ ትምርታዊ ወይም ደግሞ ያስተምራችኋል ብዬ ያመጣውላችሁ ፕሮግራም ይሄንን ይመስል ነበር እኔ ዶክተር ያሬድ ነበርኩኝ በሌላ ትምርታዊ ፕሮግራም እስከምንገናኝ መልካም ጊዜ ይያልኩኝ ይሄን ቻናል ሰብስክራይብ ያደርጋችሁ እንድትቀላቀሉ በተተናጠይቃለሁ በነገው ዕለት በሌላ ትምርታዊ ቪዲዮ እስከምንገናኝ ቻው ቻው